ሄሎ፣ ሰላም ነሽ? ይሰማል? አይሰማም? ይሰማል ይሰማል። እሺ፣ ስልክሽን ሳራ ሰጣኝ ነው። እየሩስ ነሽ አይደል? ሳራ ሰጣኝ ነው። እየሩስ ነሽ? እየሩስ ነሽ አይደል? ኢየሩሳሌም። አዎ። ይመችሻል? አሁን ሻህዳውን ለመያዝ ይመችሻል? አሁን አሁን ያው እኔ የምለውና አብረሽኝ ትያለሽ። ከዛ በኋላ የተወሰኑ ነገሮችን እነግርሻለሁ ማለት ነው ኢንሻአላ። እሺ፣ አሁን እኔ የምለውን አብረሽኝ ደግመሽ ትያለሽ ማለት ነው። እኔ የምለውን ትደግሚና አንቺ አብረሽኝ ትያለሽ። ከዛ ትርጉሙ ምናምን ዲቴል ያለውን ነገር ደግሞ እኔ እነግርሻለሁ ከዛ በኋላ። አዎ፣ እንደዛ ምናልባት እንዳትቸገሪ ነው። እኔ የምለውን ቀስ ብለሽ ተከትለሽኝ ትያለሽ። አሽሃዱ አነ ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ትንሽ ማይኩን ጠጋ አድርጊው እኔም እንድሰማሽ። ሙሐመደን አብዱሁ ወረሱሉሁ ወአነ ዒሳ አብዱሁ ወረሱሉሁ። አላሁ አክበር። እንግዲህ አሁን ከአሁኗ ደቂቃ ጀምሮ የእስልምና የእምነት እህታችን ነሽ ማለት ነው። አሁን ያልሽውን ቃል ስተረጉመው ወይንም ትርጉሙን ስገልጽልሽ ከአላህ ውጭ በእውነት የሚመለክ ሌላ አምላክ የለም፣ ነቢዩ ሙሐመድም የእሱ አገልጋይና መልእክተኛ ናቸው፣ እንዲሁም ዒሳ አለይሂ ሰላም የእሱ መልእክተኛና አገልጋይ ናቸው የሚል ትርጉም ነው ያለው። ይሄ አንድ ሰው ወደ እስልምና ሲገባ የሚሰጠው የምስክርነት ቃል ነው። በቃ ዋናው የምስክርነት ቃል ይሄ ነው። ይሄንን ብለሻል። ማሻአላህ። እንግዲህ በእህታችን ሳራ በኩል ጥያቄዎች ሲኖሩ እስልምና ውስጥ ከገባሽ በኋላ የሚያስፈልጉ ድንጋጌዎች አሉ የሚተገበሩ፣ እነሱን በተመለከተ ከእሷ ጋም ኮሚኒኬት ማድረግ ትችላላችሁ ኢንሻአላህ። ከዛ የከበደ ነገር ካለም ደግሞ እሷም እኔ ጋር ታገናኝሻለች ማለት ነው ኢንሻአላህ። መርሀባ። ስልኬን ያዥው። በቃ የሂዳያ ስልክ ነው ኢንሻአላህ። ምናልባት እኔ ባልኖር አድሚኖቹ አናግሩሻል፣ ምንም ችግር የለውም። እሺ። አዎ አዎ። ምናልባት እኔ ላልይዘው ይችላለሁ። ቢሮ ነው የሚቀመጠው። ማንኛውም ሰው አስተናግድሻል። ቢሮ ስለሆነ ምንም ችግር የለውም። ማንኛውም ሰው አስተናግድሻል። አብሽሪ። እሺ እሺ እሺ። አሚን ኢንሻአላህ። እሺ።